የልማት ስራዎችና አጽዋቶችን ለመንከባከብ ህብረተሰቡን ያሳተፈ የክትትልና ድጋፍ ስራ እየተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ሙራድ አብዱላሂ ገለጹ። የዘንድሮ የተፋሰስ ስራ በክልሉ በይፋ ተጀምሯል። አህመድ ኢብራሂም ከሐረሪ ዝርዝራል። በሐረሪ ክልል በሚገኙ የገጠር ቀበሌዎች ባለፉት 5 ዓመታት 9000 ሄክታር መሬት በተለያዩ የተፋሰስ አይነቶች መልማታቸውን መረጃዎች ያመለክታሉ። የዘንድሮውና 6ኛ ዙሩ የተፋሰስ ልማት ስራም የክልሉ ርዕሰ መስተዳድር አቶ ሙራድ አብዱል ሀዲ በተገኙበት ሶፊ በተባለው ተራራ ተጀምሯል። በተፋሰስ ልማት ስራው ላይ አቶ ሙራድ እንደገለጹት ቀደም ሲል በክልሉ የተሰሩ የተፋሰስ ልማት ስራዎች ዘርፈ ብዙ ውጤቶችን አስገኝቷል። የተገኙ ውጤቶችን አጠናክሮ ለማስቀጠልም የክልሉ መንግስት ህዝቡን በማሳተፍ የድጋፍና ክትትል ስራውን እንደሚያከናውን ገልጸዋል። በየጊዜው ክፍል የአመራሩን እየመጣ ነው የሚከታተለው። ጉዳቶች የነበሩት ያየናቸው፣ እነዚህም ህዝቡ ወደምጠቀምባቸው ነገሮች ወደ ማስገባት አርክቶችን ከተከሉ በኋላ ወደ ማስገባት ላይ ክትትል ስራዎች ሲመሰርበት ያንን ባራሳችን ግምገማ አይተን የምትከሉ ነገሮችም ከአካባቢ ጋር የሚሄዱ ፍራፍሬ ምስቱ ሰው እንበላ እንደሆኑ አድርገን ሰው ነው ራሱ የሚያስታድር ተራራ እኛ አይደለም የሚያስታድረው። የራሳቸው ህግ አላቸው። የራሳቸው ያጠፋውን ቅጣሉ አብዛኛው ተራራዎችም በሰው ህይወት ውጭ ነው የሆኑት። የዘንድሮ የሐረሪ ክልል የተፋሰስ ልማት ስራ በክልሉ ገጠር ቀበሌዎች ላይ የሚሰራ ሲሆን በዚህም 30,000 ህዝብ ይሳተፋል ተብሎ ነው የሚጠበቀው። የሐረሪ ክልል ግብርና ቢሮ ምክትል ኃላፊ አቶ መሐመድ ሪድዋን በበኩላቸው የተፋሰስ ልማት ስራው የክልሉን የመስኖ ልማት እንቅስቃሴ እንዲያድግ ያደረገ በመሆኑ አርሶ አደሩ አሁን ያለውን ተነሳሽነት እንዲያጠናክር ጠይቀዋል። ግራውንድ ወተራችን እየተሻሻለን ያለው ይሄ ደግሞ በከፍተኛ መጠን የመስኖ ልማት ስራችንን እየደገፈ ነው ያለው። ከዚህ አንጻር አርሶ አደሩ የበለጠ ይህን ስራ ቢያጠናክር የበለጠ ውጤታማ ሊሆን ስለሚችል በራሱ ከፍተኛ ተሳትፎ በማድረግ መጠበቅ አለበት። ክልሉ አርሶ አደሮችን በህብረተሰቡ የተሰሩ የተፋሰስ ልማት ስራዎችና የተተከሉ እጽዋቶችን ለመንከባከብ የበኩላቸውን ድርሻ እንደሚወጡ ነው የተናገሩት። ከብት ልክክል፣ ልጆች እንዳያበላሹ፣ ከብት እንዳያበላሽ፣ ከብት እንዳይገባ እናደርጋለን። እያንዳንዳችን ነዋሪው ኃላፊነት ስላለበት ልጆቻችንም ለልጆቻችንም ነገረን ልጆቻችን መንከባከብ አለባቸው፣ መጠበቅ አለባቸው። ቆርጦ እንትን የሚያበላሽ ሰው የለም። የተተከለውን ነገር ይጠብቁታል ሁሉ ማንም የሆነ እንደ በፊት ማንም ምን አገባኝ አይነት ነገር የለበት። በሐረሪ ክልል ዘንድሮ 4000 ሄክታር መሬት በተፋሰስ ለምቶ በመጪው ክረምት በተለያዩ እጽዋቶች ይሸፈናል ተብሎ እንደሚጠበቅ ከክልሉ ግብርና ቢሮ ያገኘነው መረጃ ያመለክታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ አህመድ ኢብራሂም ነኝ ከሐረር። በተያያዘ ዜና በጅማ ዞን በ255 ሺህ ሄክታር መሬት ላይ